እነዚህ መኪና ላይ አልወጣ በራሴ መኪና መጣለሁ። አንተ ሰውዬ ከኔ ምን እንደም ትፈልገው? ለምን አርግ ነው ምትለኝ? ተወጣላ ተወጣ ታውጂ ዴ ተወጣላ ተወጣ አልወጣ። ልጆት ከዚህ ፊት ራስዋን የማጥፋት ሙከራ አድርጋ ታቋለች እንዴ? ሴቶች አስገድዶ መድፈር ወንጀሎች በየጊዜው እየተበራከቱ ስለሆነ የሲዳማ ፖሊስ ኮሚሽን ለዚሁ ምስጉን የፖሊስ አባል ኢንስፔክተር ኤርሚያስ ከዚህ በኋላ ስራዬ እነዚህ ንግግሮች በሕግ ቁጥጥር ስር መዋል ነው። ለመጨረሻ ጊዜ የተደወለላት እና የደወለችው እነዚህ ቁጥሮች ጋር ነው። ሁሉንም ደውለሽ ቅጠሪ ላናግራቸው ፈልጋለሁ። እህትህ ነው ይህ ልጄ እንግዳይ ለፍርድ እንዲቀርብልኝ ነው ፈልጋለሁ። ሰውኔ ብለ አንድ ነገር ለማድረግ ወጥሞክር ማንቁርተን አንቄ እንደው ሸየጎትት ኩኝ ይሄዱ አቶ ጋየው እጆደ ላይ እንሰራ አንጣ።